ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሱን ሰበር ዜናዎች አሉ። በቅድሚያ ማርስተ ዜናዎች ኤርትራ በኢትዮጵያ ስላለው ሁኔታ ዝምታዋን ሰበረች። ጣላቶቻችን በገቡበት ሀገር የተከታተልን እንፈታቸዋለን ሲል ከፍተኛ ጭንቀት የሚገኘው የጁንታው ቡድን በደብረጽዮን በኩል መግለጫ ማውጣቱን አስተውቋል። ነገር ግን ላለፉት 2 ቀናት ከሚዲያ የተፈቱት የጁንታው አመራሮች መግለጫውን በጽሑፍ ማውጣታቸው ብዙዎችን ያነጋገረ ነው። በጽሑፍ የወጣው መግለጫ እናስተምጣቸዋለን። መከላከያ ሰራዊት ወደ መቀለ እየገሰገሰ ነው። አሁን ሁሉም ኮሪደሮች ተዘግተዋል። ጁንታው የመሸገበት ሴንተር ኦፍ ግራቪቲ የሆነችው መቀለም ተከባለች። በውቅሮ ማርያም ቤተክርስቲያን ውስጥ መሽገው የነበሩ የተነገዋት አለሞ ተኳሾች ግማሾቹ ሲሸሹ፣ ሌሎቹ ደግሞ እጃቸውን ሰጥተው ከቤተክርስቲያኑ መውጣታቸውም ተሰምቷል። ዝርዝር መረጃውን ይዘናል። እንዲሁም በአዲስ አበባ ባለቤት ያልተገኘላቸው 100 ህንጻዎች መገኘታቸው ብዙዎችን እያነጋገረ ያለውን ዜና ጨምረን ዜናዎቹን በዝርዝር ወደ እናንተ እናደርሳለን። ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ታማኝ መረጃዎችን በየዕለቱ ማግኘቱን ያረጋግጡ። ሐሳብ አስተያየቱ አይለን። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም ኤርትራ በኢትዮጵያ ስላለው ሁኔታ ዝምታዋን ሰበረች። በሰሜናዊ ኢትዮጵያ የተከሰተውን ግጭት በተመለከተ ምንም አይነት አስተያየት ሳትሰጥ የቆየችው ኤርትራ በማስታወቂያ ሚኒስትሯ በኩል ዝምታዋን ሰብራለች። በዚህም ኤርትራ በዋና ከተማዋ አስመራ ላይ የሚሳኤል ጥቃት ከተፈጸመ ከቀናት በኋላ የኢትዮጵያ ሰሜናዊ ግዛት የሆነችውን የትግራይ ክልልን የሚያስተዳድረውን ህወሓትን በክፉ ዓላማና ድርጊት ወቅሳለች። በፌዴራል መንግስትና በትግራይ ክልል ኃይሎች መካከል የተቀሰቀሰው ግጭት ወደ ሶስተኛ ሳምንቱ በተሸጋገረበት በአሁኑ ወቅት የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ትላንት ህወሓት ላይ ወቀሳ ሰንዝረዋል። ሚኒስትሩ በትዊተር ገጻቸው ላይ ያሰፈሩት ጥቅምት 25 2013 ዓ.ም መንግስት በህወሓት የሚመሩት የክልል ኃይሎች ላይ ወታደራዊ እርምጃ መውሰድ ከጀመረ በኋላም ስለ ግጭቱ ከኤርትራ በኩል የተሰማ ይፋዊ አስተያየት ነው። ሚኒስትር የማነ ጨምረውም ብዙም ግልጽ ባልሆነ ሁኔታ ባሰፈሩት መልእክት ላይ የህወሓትን ተገማች የሆነ ነገር ግን ውጤት አልባ የመጨረሻ መፍጨርጨርን ማጉላት አስፈላጊ አይደለም ብሏል። የማስታወቂያ ሚኒስትሩ መልእክታቸው ላይ ባለፈው ሳምንት ማብቂያ ከኢትዮጵያ የትግራይ ክልል ወደ አስመራ ከተማ ስለተተኮሱት ሚሳኤሎችም ሆነ የኢትዮጵያ ሰራዊት እያካሄደ ስላለው ወታደራዊ ዘመቻ ምንም ሳይሉ ቀርተዋል። የማነ ገብረ መስቀል ኤርትራን በሚመለከት አገራዊና ቀጠናዊ ጉዳዮች ላይ በፍጥነት በትዊተር ገጻቸው ላይ ተደጋጋሚ መልእክቶችን በማጋራት ይታወቁ የነበረ ቢሆንም በሰሜን ኢትዮጵያ የተከሰተውን ግጭት ተከትሎም የኤርትራ ስም በተደጋጋሚ ቢነሳም ምንም ሳይሉ ቆይተዋል። በተጨማሪም በኤርትራ ከተማ ላይ የሚሳኤል ጥቃትን ተከትሎም በእሳቸው በኩል ማብራሪያ ይሰጣል ተብሎ በበርካታዎች ዘንድ ቢጠበቅም እስከ ትናንት ድረስ ምንም ሳይሉ ቆይተዋል። ግጭቱ ከተቀሰቀሰበት ጊዜ አንስቶም የትግራይ ባለስልጣናት በተደጋጋሚ ኤርትራ የኢትዮጵያ ሰራዊትን እየደገፈች ነው በማለት ሲከሱ ቆይተዋል። የደርግን መንግስት ለመጣል በተደረገው የትጥቅ ትግል ወቅት አጋር የነበሩት አሁን ኤርትራን የሚያስተዳድረው ህዝባዊ ግንባር ለዲሞክራሲና ለፍትህ ህግዴፍና ህወሓት አመታትን በዘለቀ መቃቃር ውስጥ ቆይተዋል። ከ20 ዓመት በፊት በኢትዮጵያና በኤርትራ መካከል ተካሂዶ ከነበረው ደም አፋሳሽ የድንበር ጦርነት በኋላም በኢትዮጵያ መንግስት ውስጥ ቁልፍ ሚና የነበረው ህወሓትና በኤርትራ መንግስት መካከል የነበረው ቁርሾ እስካሁን ድረስ ዘልቋል። ትላንት ረቡዕ የኤርትራ ባለስልጣናት ወደ ግብጽ ተጉዘው ከግብጽ ከፍተኛ ባለስልጣናት ጋር በነበራቸው ውይይት በአሁኑ ጊዜ ኢትዮጵያ ውስጥ ስላለ ሁኔታ መነጋገራቸው ተገልጿል። ጥቅምት 24 2013 ዓ.ም የትግራይ ልዩ ኃይል በሰሜን እዝ ላይ ጥቃት መሰንዘሩን ተከትሎም ጠቅላይ ሚኒስትር አብይ አህመድ የመከላከያ ኃይሉ በክልሉ መንግስት ላይ እርምጃ እንዲወስድ ማዘዛቸው ይታወሳል። 2 ሳምንታትን ያስቆጠረው የፌዴራል መንግስቱና በትግራይ ልዩ ኃይሎች መካከል እየተደረገ ያለው ውጊያም ከተቀሰቀሰ ጀምሮ በክልል ውስጥ ያለው የግንኙነት መስመር በመቋረጡም ዝርዝር መረጃዎችን ለማግኘት አዳጋች ሆኗል። ነገር ግን ክልሉን እያስተዳደሩት ያሉት ደብረጽዮን ገብረ ሚካኤል እንዲሁም መከላከያ ሰራዊት በሰጧቸው መግለጫዎች የፌዴራል መንግስቱ ኃይሎች ሽሬንና ራያን ተቆጣጥረው ወደ መቀለ እያመሩ መሆኑ ተነግሯል። የፌዴራል ፖሊስ ኮሚሽን ደብረጽዮንን ጨምሮም ሌሎች ከፍተኛ የህወሓት ነባር አመራሮችን በቁጥጥር ስር ለማዋል የሚያስችል የፍርድ ቤት የመያዣ ትዕዛዝ በ96 ግለሰቦች ላይ ማውጣቱን አስታውቋል። የመከላከያ ሰራዊት 2 አማራጮችን ለጁንታው ኃይል አቅርቦ አሁንም እየገሰገሰ ነው። እነዚህ አማራጮች ወይ እጅ መስጠት ወይም መደምሰስ ብቻ ናቸው። በአሁኑ ሰዓትም ከፍተኛ ውጊያ እየተካሄደ ነው። የጁንታው የኮንክሪት ምሽጎች እየፈራረሱ ነው። ልዩ ኃይሉም ግማሹ እጅ እየሰጠ ግማሹም እግሬ አውጪኝ በማለት እየፈረጠጠ ይገኛል። ይህ በእንዲህ እንዳለም መቀሌ ለመግባት ትንሽ ኪሎ ሜትሮች የቀሩት መከላከያ ሰራዊት ጁንታውን መፈናፈኛ አሳጥቶ በቀለበት ውስጥ አስገብቶታል። የመከላከያ ሰራዊት በዛሬው ዕለት ባደረገው ከፍተኛ ውጊያም
በውቅሮ ማርያም ቤተክርስቲያን ውስጥ መሽጎ የነበሩ የተነገዋት አለሞ ተኳሾች ግማሾቹ ሲሸሹ ሌሎቹ እጃቸውን ሰጥተው ከቤተክርስቲያን ወጥተዋል። የሰራዊቱ ግረኛ ጦርም ሙሉ በሙሉ ውቅሮ ገብቷል። በውቅሮ ቤተክርስቲያን ውስጥም መትረየሶች፣ ቦምብና ቤንዚን እንዲሁም ተቀጣጣይ ነገሮች መገኘታቸው ተሰምቷል። ህዋት ሮኬቶችን ጨምሮም ሌሎች ከባድ መሳሪያዎችን መተኮስ ከማይችልበት አቅም ላይ አድርሰናል ሲሉም የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ለኢሳት በሰጡት ማብራሪያ አስታውቀዋል። ሁሉም ኮሪደሮች ተዘግተዋል። ጁንታ የመሸገበት ሴንተር ኦፍ ግራቪቲ የሆነችው መቀሌም ተከባለች። የሚያዋጣቸው እጅ መስጠት ብቻ ነው ሲሉም አክለዋል። ይህ በእንዲህ እንዳለም ከፍተኛ ጭንቅ ውስጥ የሚገኘው የጁንታ ቡድን በደብረ ጽዮን በኩል መግለጫ መውጣቱን አስታውቋል። ነገር ግን ላለፉት ሁለት ቀናት ከሚዲያው የጠፉት የጁንታ አመራሮች የት እንዳሉ አልታወቀም። በዛሬው ዕለትም በህወሓት ይፋዊ ፌስቡክ ገጽ በኩል የጽሑፍ መግለጫ ወጥቷል። በዚህ መግለጫቸው ጠላቶቻችን በገቡበት እግር እየተከታተልን እንፈጫቸዋለን። በየቀኑ በሚደርስበት ከባድ ጥቃት እየተበታተነ ያለው ወራሪው ሰራዊት በሁሉም አካባቢ ወደ ውስጥ አስገብተን በአጭር ጊዜ በታትነን እንጠርገዋለን። በገባበት ሁሉም ቁም ስቅሉን ልናሳየው ይገባል። ለተከፈተበት ከባድ ምት መቋቋም አቅቶት እየተፈረከረከ ይገኛል። ይህንን አዳሪና ወራሪ ኃይል የሚቀበር ጠላት ነው፣ እየቀበርነውም ነው ሲሉ ጓድ ደብረ ጽዮን መግለጫቸውን በጽሁፍ አስፍሯል። ከሰሞኑን ከመሸጉበት በቪዲዮ መግለጫ ሲሰጡ የነበሩት ደብረ ጽዮን ዛሬ በጽሁፍ መጥተዋል። በዚህም መግለጫቸው የድርጅታችን ህወሓት ሊቀመንበር ጓድ ደብረ ጽዮን ገብረ ሚካኤል በወቅታዊ ጉዳዮች ላይ የሰጠው መግለጫ እንደሚከተለው ቀርቧል ይላል በህወሓት የፌስቡክ ገጽ ላይ የሰፈረው መግለጫ። ወራሪዎች በትግራይ መሬት ከተበተኑ በኋላ በጀግናው የትግራይ መከላከያ ኃይልና በመላ ህዝባችን ጠንካራ ትግል ከባድ ሽንፈት እየተከናነቡ እየተብረከረኩ ናቸው። በአሁኑ ወቅት የትግራይ መከላከያ ኃይል መስዋዕትነት በሚቀንስና የጠላትን ኃይል ለመደምሰስ የሚያስችል ወታደራዊ ስልት በመከተል ላይ ይገኛል። በትግራይ የተሰማራው የኢሳያስና የብልጽግና ሰራዊት በሰፊ ቦታ ላይ እንዲበታተን በማድረግ ለመምታት እየተንቀሳቀስ እንገኛለን። የጠላት ሰራዊት የሚዋጋውን ፊት ለፊት የሚፋለመውን የትግራይ ኃይል በመተው ነው ከተሞችን ሆን ብሎ እየደበደበ ያለው። ኢሳያስንና የብልጽግና ሰራዊት ከተሞቻችን በከባድ መሳሪያ ድብደባ በማስጨነቅ የትግራይ ሰራዊት ህዝቡን ለማዳን ሲል ከባድ ጥቃቱን ያቆማል በሚል ስልት ነው ህዝባችን ለመደብደብ እንዲሁም ሀብቱና ንብረቱን የመዝረፍ ዓላማ ይዘው የእኩይ ጸረ ህዝብ ተግባር እየፈጸሙ የሚገኙት። በመሆኑም የጠላት ጦር በትግራይ በደረሱበት ቦታ ሁሉ በንጹሐን ሰላማዊ ሰዎች ላይ ታሪክ ይቅር የማይለው ዘግናኝ ግፍ እየፈጸሙ ናቸው። የዚህ ስርዓት ዓላማ ጸረ ህዝብ መሆኑ ግልጽ ነው። ከኛ የደረሰባቸው ያለውን ከባድ ጥቃት መቋቋም ባለመቻላቸው ለህዝባቸው ሲሉ ይተውናል በሚል ነው ከተሞችን የሚደበድቡት። የሚፈጽሙብንን ድብደባና ጥቃት ያቆማሉ በሚል ስሌት ነው በህዝባችን ላይ ግፍ የሚፈጽሙት። ይህ ወራሪ ኃይል ህዝብን ማንገላታትና መረሸን ጀምሯል። በተለይም ወጣቶችን ሞባይላችሁን አሳዩኝ እያለ በሞባይላቸው ውስጥ የትግራይ ህዝብ ትግል ፎቶግራፍ እያየ እዛው በግፍ እየገደላቸው ነው። የኢሳያስ ወራሪ ኃይልም እጅግ አሳፋሪ ተግባር እየፈጸመ ነው። በሰላማዊ ሰዎች ገብቶ ያገኘውን ንብረት እየዘረፈ ይገኛል። በርና መስኮት ሳይቀር እየነቃቀለ እየወሰደ ነው። ኢሳያስ ይህንን የሚያደርገው በትግራይና በኤርትራ ህዝብ ያለውን መልካም ግንኙነት ለማበላሸት በማሰብ ነው። ስለዚህ ይህ ወራሪ ኃይል ጊዜ ካገኘ ከፍተኛ ጉዳትና ውድመት ሊያደርስ ይችላል። ከዚህ በመነሳት ለጠላት ጊዜ መስጠት የለብንም። ጊዜ ከሰጠነው ከፍተኛ ጥፋትና መንገላታት ስለሚያደርስብን ከፍተኛ ጽፋዊ ማጥቃት በማካሄድ ልንደመስሰው ይገባል። ጊዜ ሳንሰጥ አሁንም በገባበት ሁሉ ቁም ስቅሉን ልናሳየው ይገባል። አሁን የደረሰበት ከባድ ምት ጠላት እየተፈረከረከ ይገኛል። ከዚህም የተነሳ አብይ የባዕዳን እርዳታ እየጠየቀ ይገኛል። ይህ ደግሞ የሚቀበር ጠላት ነው፣ እየቀበር ነውም ነው። ስለሆነም በሁሉም የትግራይ መሬት የገባውን ጠላት ለማሳፈር የምናካሄደው ህዝባዊ ምከታችንን ማጠናከር አለብን። እነሱ አጋዥ ያሰባሰቡ ናቸው፣ እኛ ደግሞ ህዝባችን ላይ ነው የምንተማመነው። እኛ ፍትሐዊ ትግል እያደረግን ስለሆነም አጋዥ አያሻንም። ራሳችን ችለን እናሸንፋለን። መብታችን ይከበር ብለን ፍትሐዊ ጥያቄ በማንሳታችን ነው በላያችን ላይ ግፍ እየተፈጸመብን ያለው። ይህንን ግፍ በሀገርና በውጭ ያለውን መላ ህዝባችን የሚመለከት ቢሆንም በዋነኝነት ግን በውስጥ እየተፋለመ ያለው የትግራይ ህዝብ ዋነኛ ጉዳይ በመሆኑ እየተፋለመው ነው። ጠላቶቻችን በገቡበት እግር እየተከታተልን እንፈጫቸዋለን። ይህ በሚደርስበት ከባድ ጥቃት እየተበታተነ ያለው ወራሪ ሰራዊትም በሁሉም አካባቢ ወደ ውስጥ አስገብተን ደግሞ በአጭር ጊዜም በታትነን እንጠርጋቸዋለን። ያጋጠመን ፈተና እናልፈዋለን። በችግር ላይ ችግር ቢደራረብብንም በመተጣጠፍ በመሬታችን ውስጥ ረመጥ በመሆን እንደለመዱት እንፈጃቸዋለን። ወራሪዎች ምንጊዜም ተሸናፊዎች ናቸው፣ እያሸነፍናቸውም ነው። ስለዚህ ሁሉም ትግራዋይ ወደ መሬቱ ገብቶ በህዝባችን ላይ የግፍ ግፍ እየፈጸመ ያለውን ወራሪ ኃይል በያለበት አካባቢ እያስጨነቀ እንዲደመስሰው ጥሬን አስተላልፋለሁ። የትግራይ ህዝብ ያሸንፋል። ክብርና ሞገስ በትግሉ ለተሰዉ ሰማዕቶቻችን ይላል በጽሑፍ የወጣው የደብረ ጽዮን መግለጫ። ጽንፈኛው የህወሓት ቡድን በዜጎች ላይ በርካታ ግፎች መፈጸሙን የመከላከያ ሚኒስትር ዶክተር ቀናዬ አደታ ገለጹ።
የመከላከያ ሚኒስትር ዶክተር ቀናይ አደታ ጽንፈኛው የህዋት ቡድን የብሔር ግጭቶች ማሰነሳቱን ብዙ ህዝብ እንዲጨፈጨፍ ማድረጉን የዜጎችን ሰብአዊ መብት መጣሱን ጦርነቱንም ራሱ ሰሜነዝን በማጥቃት እንደጀመረውና ኢትዮጵያም የህግ የበላይነትን ያስከበረች መሆኗን ተቀማጭነታቸውን ኢትዮጵያ ላደረጉ ወታደራዊ አታሺዎች ገልጸዋል። ዶክተር ቀናይ ነጻ በወጡ አካባቢዎች መንግስት የሰብአዊ ድጋፍ ያደረገ እንደሚገኝ ገልጸው ኢትዮጵያ የውጭ ድጋፍ የምትፈልግበት ምንም ምክንያት እንደሌለ እንዲሁም ሰራዊቱም የጦርነት ህግና ዓለም አቀፍ ህግን እንደሚያከብር አረጋግጧል። በውይይቱ ላይ የመከላከያ መረጃ ዋና መምሪያ ኃላፊ ሌተናል ጀነራል አስራት ዲኔሮ ጁንታው ህገ መንግስቱን ጥሶ የፈጸመውን ግድያ የሰላም መንገድን ረግጦ ሰሜንዝን በመውረሩም ግጭቱ እንዴት እንደጀመረው እያሰራጨ ስላለው የሐሰት ፕሮፓጋንዳ እንዲሁም የፌዴራል መንግስት ህግን ለማስከበር ያደረገ ስላለው ጥረት በዝርዝር ማብራሪያ አቅርበዋል። የውይይቱ ተሳታፊዎች በሰብአዊ ድጋፍ፣ በውጭ ጣልቃ ገብነትና በሰብአዊ መብት አያያዝ ስላነሱት ጥያቄም በመኮንኖች ክበብ በተካሄደው በዚህ መድረክ ላይ ከ45 ሀገራት የተውጣጡ 70 ወታደራዊ አታሺዎች መሳተፋቸውን ከመከላከያ ሚኒስቴር ያገኘነው መረጃ ያመለክታል። ኢትዮጵያ፣ ሱዳንና ግብጽ በህዳሴው ግድብ ዙሪያ ምክክር እያካሄዱ ነው። ኢትዮጵያ፣ ሱዳንና ግብጽ በህዳሴው ግድብ ዙሪያ በዛሬው ዕለት ምክክር ማካሄድ ጀምረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የተመራው ልዑክ በኢንተርኔት የሚደረገው ውይይት ላይ እየተካፈለ ይገኛል። በመጨረሻም በአዲስ አበባ ባለቤት ያልተገኘላቸው ህንፃዎች 100 መድረሳቸውን የከተማ አስተዳደሩ ገለጸ። የአዲስ አበባ ከተማ አስተዳደር በወቅታዊ ሀገራዊ ጉዳይ ላይ ከሁሉም ክፍለ ከተማ ከተውጣጡ የከተማ ወጣቶች ጋር በዛሬው ዕለት ውይይት አካሂዷል። በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አበቤ እንደገለጹት በከተማው የሚገኙ ህንፃዎች፣ ታጥረው የሚገኙ መሬቶችና የቀበሌ ቤቶችን በተመለከተ እየተደረገ ባለው ዳሰሳም እስካሁን ድረስ 100 ህንፃዎች ባለቤት አልተገኘላቸውም። ከዚህም በተጨማሪ ታጥሮ የተቀመጠ ከ1000 ሄክታር መሬት በላይ ባለቤት ሳይገኝለት ቀርቷል። በህገ ወጥ መንገድ የተያዙ የቀበሌ ቤቶች ላይም ማጣራት እየተደረገ መሆኑን ምክትል ከንቲባ አዳነች አበቤ ተናግረዋል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ ያበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።